በተለያየ ዘርፍ የላቀ አስተዋጽኦ ላበረከቱ 11 ታዋቂ ግለሰቦች በአዳማ ከተማ ጎዳናዎችና አደባባዮች በስማቸው ተሰየመላቸው። በከተማዋ ጎዳናዎችና አደባባዮች በስማቸው እንዲጠራ ከተደረጉ ታዋቂ ግለሰቦች መካከልም ብርጋዴር ጀነራል ታደሰ ብሩ፣ ኮሎኔል አብዲስ አጋ፣ አቶ አለማየሁ አቶምሳና አርቲስት አሊ ቢራ ተጠቃሾች ናቸው። በከተማዋ የመንገዶች የጽህፈት ቤት ህንፃ ምረቃ ስነ ስርዓትም ተካሂዷል። ዘገባው የባልደረባችን ዮሐንስ ፍሳ ነው። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊነግረን ባልደረባችን ዮሐንስ ፍሳ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ዮሐንስ እንደምን ውለሃል? በዛሬው ዕለት በአዳማ ከተማ የተለያዩ መሰረተ ልማቶች ተመርቀዋልና የምርቃቱ ስነ ስርዓትና የተመረቁ ተቋማት ምንድን ናቸው የሚለውን አንሳ። አመሰግናለሁ ተመስገን። እንግዲህ ከዛ በፊት አዳማ ከተማ እንደሚታወቀው ከቅርብ ጊዜ ወዲህ ከፍተኛ ለውጥና እድገት እያስመዘገቡ ከሚገኙ የሀገሪቱ ከተሞች አንዷ ልትባል ትችላለች። ከተማዋ እንደሚታወቀው የገቢና ወጪ ንግድ መተላለፊያ ዋና ማዕከልም ነች። ከዛ ባለፈ የተለያዩ ኢንዱስትሪዎችን መገኛ ነች አዳማ። በከተማዋ እንግዲህ በተለያዩ አንተም መግቢያ ላይ እንደጠቀስከው የተለያዩ መሰረተ ልማቶች ከዚህ ቀደም ተገንብተው አገልግሎት ላይ ውለዋል። በዛሬው ዕለትም የክልሉ የከተማ ልማት ቢሮ ኃላፊና የከተማዋ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ነው እነኚህ መሰረተ ልማቶች የተመረቁት። ዛሬ የተመረቁትን ጨምሮ የተለያዩ ጎዳናዎች እና አደባባዮችም እንግዲህ በተለያዩ ትልቅ ስራ በሰሩ ግለሰቦች ስም ተሰይሟል። ከዛም በተጨማሪ ደግሞ የኦሮሞ ባህልን በሚገልጹ እሴቶችን በሚያንጸባርቁ አንዳንድ ባህሉን የሚገልጹ ስያሜም ተሰጥቷቸዋል። እንግዲህ በግለሰቦች ከተሰየሙ አደባባዮች መካከል እንግዲህ ብርጋዴር ጀነራል ታደሰ ብሩ፣ ኮሎኔል አብዲስ አጋ፣ ጀነራል ዋቆ ጉቱ፣ የቀድሞው የኦሮሚያ ክልል ርዕሰ መስተዳድር አቶ አለማየሁ አቶምሳ፣ አትሌት ዋሚ ቢራቱ እና አርቲስት አሊ ቢራ ይገኙበታል። እንግዲህ ዛሬ ጎዳናና አደባባይ ከተሰየመላቸው እንግዲህ ተመስገን በስማቸው ጎዳናና አደባባይ ከተሰየመላቸው ሰዎች መካከል እንግዲህ ቀደም ብዬ የጠቀስኳቸው ናቸው። ከዛ ባለፈ እንግዲህ ጎዳና ከተሰየመላቸው የክልሉን እሴት ከሚገልጹት መካከል ሲንቄ የሚል ስያሜ የተሰጠው ጎዳናም ይገኝበታል። ከዛ ባለፈ እንግዲህ ፕሮግራሙ ከሰዓትም የሚቀጥል ነው። ከሰዓት ያለው ፕሮግራም እንግዲህ መርሃ ግብሩን ላይ እንደተመለከትኩት ለስርዓት ወጣቶች የመስሪያና የመሸጫ ቦታ ይሰጣል። ለአቅመ ደካሞችም እንግዲህ የመንግስት ወይም የቀበሌ ቤት ቁልፍም ርክክብ ይደረጋል። ከዛ ባለፈ በመርሃ ግብሩ እንግዲህ ለተደራጁ የወጣቶች የመስሪያ ቦታና አጠቃላይ ሌሎች ስራዎችም የሚሰራ መጨረሻ ላይ እንግዲህ ተደራጅተው የመስሪያ ቦታ የሚጠባበቁ የመንግስት ሰራተኞችም እንግዲህ ከከተማዋ ከንቲባ የመስሪያ ቦታ የሚረከቡ ይሆናል። አጠቃላይ ያለኝ መረጃ ይሄ ነው ተመስገን።